የሚሰጣቸውን ስልጣና በአግባቡ በመውሰድ የክልላቸውን ሰላም ለማስጠበቅ ዝግጁ መሆናቸውን የቀድሞው የአማራ ልዩ ኃይል አባላት ተናገሩ። የደቡብ ጎንደር ዞን አስተዳደር ለቀድሞው የአማራ ልዩ ኃይል አባላት ለነበሩ የሁለተኛ ዙር ሰልጣኞችን ወደ ማሰልጠኛ ማዕከል ሽኝት አድርጎላቸዋል። በቀለ ተሾመ በርካታ የቀድሞ የአማራ ልዩ ኃይል አባላት በመጀመሪያው የተሃድሶ ስልጠና ወስደው በሰላም ማስከበር ስራ ላይ መሆናቸው ይታወሳል። መንግስት ያቀረበውን የሰላም ጥሪ በመቀበል በደቡብ ጎንደር ዞን በርካታ የቀድሞ የአማራ ልዩ ኃይል አባላት ለሁለተኛ ዙር ስልጠና ለመውሰድ በዞን አስተዳደር አሸኛኘት ተደርጎላቸዋል። የሚሰጣቸውን ስልጠና በአግባቡ በመውሰድ እናም የክልላቸውን ሰላም ወደነበረበት በመመለስ የህዝባቸውን ችግር ለመቅረፍ ዝግጁ መሆናቸውን አሸኛኘት የተደረገላቸው የቀድሞ የአማራ ልዩ ኃይል አባላት ተናግረዋል። ለሁለተኛ ዙር የሚሰጠንን ስልጠና በብቃት ሰልጥነን ህዝባችንና መንግስታችን የሰጠንን ተልእኮ በአግባቡ ለመፈጸም ዝግጁ ነን። በመገዳደል በማሳደድ የሚመጣ ነገር ስለሌለ በመመካከር ግን ብዙ ነገር ለውጥ ስለሚመጣ ክልላችን ከተለያየ ካለው ሁኔታ እንትን ብለን ሰልጥነን ክልሌን ለማገልገል ዝግጁ ነኝ የሚል ሀሳብ አለኝ። እኔ ይሄ ክልል ሰላም ሳይውል ሳያድር በሰላም ቤት ተኝቼ ማደር አልችልም ማለት ነው። ስለዚህ ክልሌ ሰላም ከሆነ ቤተሰቦች በሰላም ያድራሉ። ሁሉ ቤተሰቦች በሰላም አደሩ፣ ክልሉ በሰላም ካደረ ሰላም ይረጋገጣል ማለት ነው። ሰላም ከተረጋገጠ ደግሞ ይቺ ሀገር በሰላም የፈለገችውን ልማት ማልማት ትችላለች ማለት ነው እና ወደ ጫካ የገቡ ወንድሞቻችን እኔ የምመክራቸው ነገር ቢያንስ በጦርነት የሚመጣ መፍትሄ የለም ማለት ነው። ወደ ሰላም መጥተው አማራጩን ተከትለው በቃ ክልላችን እንደገና ሰላም ብናደርግ። የሁለተኛ ዙር ሰልጣኞች የሚሰጣቸውን የአቅም ግንባታ ስልጠናም በአግባቡ በመውሰድ ለክልሉ ሰላም መፈጠር አጋዥ መሆን ይጠበቅባቸዋል ያሉት የደቡብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መንበር ክፈተው ናቸው። ከላይ እስከታች በመገምገም በመግባባት በመረዳዳት አሁን ተመልሳችሁ የሰላም አቅም እንድትሆኑ የክልላችሁ አቅም እንድትሆኑ የክልላችን መንግስት ባስተላለፈው የሰላም ጥሪ መሰረት በዞናችን አሁን ደግሞ ከ747 በላይ ለሁለተኛ ዙር ጥሪ ተደርጎ ምዝገባ ተደርጎ ይሁንና እናንተ መጥታችሁ በዚህ አዳራሽ ውስጥ ተገኝታችኋል። ይሄ ደስ የሚያሰኝ እናንተንም ዞናችንም ክልላችንም ያኮራ ተግባር ነውና እንኳን ደስ አላችሁ። የቀድሞ የአማራ ልዩ ኃይል አባላት ሀገሪቱ ችግር ላይ በወደቀችበት ወቅት ከሀገር መከላከያ ሰራዊት ጋር በመሆን በጀግንነት በመታገል አሁን ላለንበት ጊዜ እንድንደርስ የታገሉም ታሪክ የማይረሳው ጀብድ የፈጸሙ መሆናቸውን ያወሱት በሀገር መከላከያ ሰራዊት የ102ኛ ኮር ምክትል አዛዥ ኮሎኔል ወርቁ አሸናፊም የሁለተኛ ዙር ሰልጣኞችም የሚሰጣቸውን ስልጠና በአግባቡ ወስደው አሁንም ከመከላከያ ሰራዊት ጋር በመሆን ሰላምን ማረጋገጥ ይጠበቅባችኋል ብለዋል። አሁንም ስትመጡ ከመከላከያም ጭምር ከሌላው የአማራ ሚሆን ከሌላው የኢትዮጵያ ሰላም ከሚጠብቀው ኃይል ጋር ሆነን ሀገራችን እናጠናለን። ሰላም ነው የሚበልጠው ብላችሁ አምናችሁ እንደመጣችሁ እርግጠኛ ነኝ። ስለዚህ እናንተ ስትጨመሩ ደግሞ በጣም በርካታ ስራዎችን ሰርተን በአጭር ጊዜ ይህን ክልል ወደ ሰላም መመለስ እና ወደ ልማት እንዲገባ ከሌላ አቻ ክልሎች ጋር እኩል የሚለማበትን መንገድ ማስያዝ ነው። ለሚገጥማችሁ ፈተና ሁላ ተቋቁማችሁ ሰልጥናችሁ ነገ አብረን ከኛ ጋር ሆነን ምንሰራበት ጊዜ ይሆናል ብዬ ጠብቃለሁ። በአማራ ክልል የተፈጠረው የጸጥታ ችግር ተቀርፎም ህብረተሰቡ ወደ ልማት እንዲገባም የሁለተኛ ዙር ሰልጣኞች ስልጠናቸውን በአግባቡ በመውሰድ ለቀጣይ ግዳጅ መዘጋጀት ይኖርባቸዋል ያሉት ደግሞም የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ናቸው። ከትምህርት ገበታ የራቁ እህት ወንድሞቻችን ወደ መማር ማስተማር ሂደቱ እንዲገቡ አርሶ አደሮቻችን የግብዓትና የምርት ማሳደጊያ ግብዓቶች ተጠቃሚ ለማድረግ የእናንተም የማይተካ ሚና አላችሁና ስልጠናን በብቃት በመከታተል ለቀጣይ ተልእኮ ዝግጁ በመሆን ራሳችሁን አብቅታችሁ እንደምትመጡ እየተማመንኩ መጪው ጊዜ ከእናንተ ጋር ሰላም ነው። ኢትዮጵያ የጀመረችውን መጠነ ሰፊ የልማት ጉዞ፣ መጠነ ሰፊ የብልጽግና ጉዞ አጠናክራ ትቀጥላለች።